ያው ልጄ ተጠፋ 17 አመቱ ነው። እኔም ከ17 አመት በላይ እንዳለሁ አሉ። በተወለደ በስድስት ወሯ ነው የጀመራት። ያው ልጄ ከአሁን ቀደም አትማርም ወይ የሚያስተምራት ካገኘው ልጄን ማስተማር እፈልጋለሁ። በአሁኑ ሰዓት ያው እንግዲህ እሷንም ቤተሰብንም በምን ሁኔታ እያስተዳደሩ ነው? ምንስ እየሰሩ ነው እያስተዳደሯት ያሉት? ረዳት የለኝም፣ ምንም የለኝም፣ ልጅም የለም። አለ እግዚአብሔር ብቻ የሚረዳኝ የለም። ጎበዝ እንደው የሚያደርገኝ የፈለግኩትን ሲሟላልኝና የፈለግኩትን ሳድርግ እና ስራ መስራት አትችም። በሆነ ሰዓት ስሰሪ ወይስ ምንድን ነው ችግሩ? ልጅ ይዤ ሲሄድ ስራ ስለማያውቅ እኔ ስራ ሰርቼ ስለማላውቅ ቤት ኪራይ በጣም ከብዶኛል። ኑሮ እራሱ በጣም ከበደ። ልመናም ላይ ስቀመጥ ጤነኛ ነሽ አንቺ እያሉ አይሰጡኝም። እናቴ ስራ ስለማሰረና አባቴ ደግሞ ስለማይሰጣት ገንዘብ ያው ወረት ታገኘውን ታገኘው የሚረዳኝ ወዩ መስራት እፈልጋለሁ። እኔ የሚወስዱበት የነበርኩ መድኃኒት ደህና ነበረ። አሁን ግን ስለቀየሩብኝ አልቻልኩትም። የእድሜ ለማራትም የአይምሮ መድኃኒት እየተጠቀምኩ አለሁ። እኔ በቃ የምተዳደረው እንዲሁ ለምኜ ልጆቹም እንደዚህ እንትን እያሉ እየተሯሯጡ ነው እንጂ እኔም በቃ እግዚአብሔርን ነው የምለምነው እንጂ ሌላ ምንም ነገር የለኝም። እንዴት መልእክቴ እነሱም እናት አባቴ እንደ የሌላቸውና ዘመድ የሌላቸው እንዲረዱ በቃ ሰርቼ የምበላበት ያ አንገቴ የማስገባባት ቤትን ብቻ ነው የምፈልገው። ጠየባግዲኮካ ያፕያፕ ከተከተው ሀኒና ባግዲኮ ወሰ ተከማይስ እኔ ኢንጂነር ለኛ 24 ሰዓት ሁሉ አባ የምተጋለልሽ እናቴ ሁሌም ካንቺ ጋር። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን እኛ በጣም ሰላም ነን። ዛሬ እንግዲህ የምንገኘው ካራ ቆሬ አካባቢ ነው ማለት ነው። ይህም የተገኘንበት ኦርቶዶክስ ተዋህዶ የጸሎት መርከብ በየሰፈሩ እየዞረ የደካሞቹን በር እያንኳኳ የወደቁትን እያነሳ ይገኛል ማለት ነው። እንግዲህ ዛሬ የተገኘንበት ምክንያትም ያው እናታችን እመቤት ይባላሉ። ያው የእሳቸውን ችግር በማየት የእሳቸውን ችግር በመረዳት ዛሬ የእሳቸውን በር አንኳክቶ ይገኛል ማለት ነው። ያው እንግዲህ ከዚህ በመቀጠል ትናንትና ለኛ እንደነገሩን ዛሬ ደግሞ ለእናንተ ይነግሯቸዋል ማለት ነው። ትናንትና እንግዲህ ለኛ ሁሉን ነግረውናል ማለት ነው። እናታችን ስሙን ማን ልበል? እመቤት አወቀ። ጮህ ብለው ይናገሩ። ስለ እመቤት አወቀ እንግዲህ ማዘር ለኛ ትናንትና እንደነገሩን ዛሬ ደግሞ ሶን የሚያይ ሶን የሚሰማ በደንብ አድርገው ለኛ እንደነገሩን ደግሞ ለነሱ ይንገሯቸው። ማዘር ረዳት የለኝም፣ ምንም የለኝም፣ ልጅም የለም። አለ እግዚአብሔር ብቻ የሚረዳኝ የለም፣ ዘመድ ወገን የለኝም። ያው ልጄ ተጠፋ 17 አመቱ ነው። እኔም ከ17 አመት በላይ እንዳለሁ አለሁ። ያው የእድሜ ለማራዘም የአይምሮ መድኃኒት እየተጠቀምኩ አለሁ። ለምንም ማወራው ነገር የለኝ። አሁን እሱ የሚተዳደሩት እንዴት ነበር? ከዚህ በፊትስ እንዴት እንደነበር አሁንስ ምን ላይ እንዳሉ እስቲ ይንገሩን። የተዳደረው እኔ የሰው እጅ አይቼ ነው የምኖረው። ሌላ በምን እተዳደራለሁ? አልሰራ፣ አቅም የለኝ፣ ጉልበት የለኝ። እሺ እህት ወንድሞች፣ በተለያየ ዓለማት የምትኖሩ ሰው ለመርዳት ሰው መሆን በቂ ነውና እንግዲህ እናታችንን ተጎን ያለች እናታችን እያያችኋት ነው። ይኸው ያለነውም በር ላይ ነው። ይኸው ቤቷ ሁለት ሰው ስለማታስገባ ማለት ነው። እንግዲህ ይሄ ቤት የምታዩት የምትመለከቱት ያው በጣም በችግር ላይ ነው ያሉት። ያው ይሄም ሆኖ ክራይ እየተንገራገሩም እንዳሉበት ሁሉ ማለት ነው። እንግዲህ በዚህ በምታዩት ቤት እኛ ሁለታችን አላስገባንን ቤት 500 ብር ነው የሚከፈልበት። እንደዛም ሆኖ ሊወድቅ በሸራ በምን የተወጣጠረ ነው ማለት ነው። ስለዚህ እናታችን ያሉት የኛ የነገሩንም እናንተም እንደሰማችሁ ያው ልጄን ወልጄ ያው በደም የተጠመዱት ነው ያሉ። ከዛም በኋላ ልጄን ይዤ ይጥላኝ ስለነበረ ያመኝ ስለነበረ ልጄን ወሰዱብኝ። ከዛም በኋላ በልጅም ምክንያት ልጅም ሲጸፋ ደግሞ የበለጠ እኔ በሽታ እየባሰኝ እየጨመረ ቢመጣ አይናቸውንም ያው እንደምታዩት ነው ማለት ነው። ማዘር እዚህ ጋር አይናቸው ያው የምትመለከቱ ነው ማለት ነው። ያው ልጃቸውን ማጣው የራሳቸውን ጤና ማጣው እንደዚህ ምኑ ይኖራል ማለት ነው። ስለዚህ ልጃቸው ከጠፋ 17 አመታቸው ከዛ በፊትም እሳቸው ታመው ነበረ። ደግሞም ያው ጆሮአቸውም ትንሽ የመስማት እንትን ይላቸዋል ማለት ነው። ለመስማት ትንሽ
በጣም ጮክ ካላል የው አይሰማቸውም ማለት ነው። ስለዚህ ይሄንን የምትመለከቱ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ እንግዲህ እናትም እህትም ወንድምም ሁላችሁም በቃ የተሰማችሁን ለእናታችን ድጋፋችሁ እርዳታችሁ እንዳይለየን በሉል እግዚአብሔር ስም ጠይቃለን ማለት ዛሬ መልካም ስራ ለመስራት ለህሊና አረፍት ነው ማለት ነው። ሁላችሁም ትብብራችሁ እንዳይለየን በክርስቶስ ስም እንጠይቃችኋለን። አመሰግናለሁ። በስመ ስላሴ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትስአፕ ማህበር አባላት እንዲሁም ደግሞ በመላው ዓለም የምትገኙ ህዝበ ክርስቲያናት ማህበራችንን የምትደግፉ እስካሁን ድረስ ከጎናችን የቆማችሁ እንዲሁም ቪዲዮውን እየተከታተላችሁ ሀሳባችሁን ሼር ለምታደርጉ ሁሉ ሰላም ለሰላማችሁ በክርስቶስ ይብዛ እያለን እንግዲህ በአሁኑ ሰዓት የምንገኘው ዘነበ ወርቅ አካባቢ በእናታችን ቤት ነው። እንግዲህ የእናታችንን ችግር ተመልክተን እንዲሁም የእናታችንን ልጅ ችግር በመመልከት እዚህ ተገኝተናል። እናታችን ደግሞ ያለውን ነገር ያስረዱናል ማለት ነው። እናታችን ስሞት ማን ይባላል? እኔ ደመቅ ምትኩ። የልጆት ስም ማን ይባላል? ወይንሸት አበበ። እንግዲህ የእናታችን ልጆት የታመመችው መቼ ነው? ከመቼ ነው የጀመራት? ስትወለድም ነው ወይስ ከተወለደች በኋላ የመጣ ችግር ነው ይሄ? በተወለደ በስድስት ወሯ ነው የጀመራት። ያው ተዛ ቀጥላ በትግል ነው ያው በእግሯ እንኳ ሄደችው በተወለደ በሶስት አመቷ ነው። በስድስት ወሯ ጀመራት፣ በሶስት አመቷ በእግሯ ሄደች። ከዛ ቀጥዬ ያው እያዘልኩኝ ነበር ሻይ ምሸት። ተዛ ደግሞ ታንቀልባው ስትወርድ ያው ይችኑ ያው እሷ ተተወለደ ቀጥዬ ያው ሻይ ነው፣ ሌላ ነገር አላውቅም። ልመናም ላይ ስቀመጥ ጤነኛ ነሽ አንቺ እያሉ አይሰጡኝም። ተዛ ደግሞ ልጆችን ማበላቸው ሳጣ ነው ወደ ሻይ እያዘልኩ መዞር የጀመርኩት። እንግዲህ ሻይ ተጀመርኩኝ ስድስት አመቴ ነው። ያው እንግዲህ ህፃኗ ከታመመች ሰዓት ጀምሮ ሕክምና፣ ጸበል፣ እንደዚህ አይነት ነገሮች ሞክሯት? ሞክሬያታለሁ። አማኑኤል ወስጃታለሁ። ይካቲትም ስድስት ኪሎም ሁሉም ሕክምና ወስጃታለሁ። ግን ስታድግ ይለቃታል ነው የሚሉ። ያው ችግሯን ገልጸው አይናገሩም? መድኃኒት እሱ እየወሰደች ነው። መድኃኒት አትወስድም፣ አማኑኤልም አትወስድም አሉኝ። ያው ይካቲት ወሰድኳ ጊዜ ጆሮዋ ይመግል ነበረ። ለጆሮዋ መድኃኒት ሰጡልኝ። ያው ጆሮዋ ዲያነ በተቀረ ይሄ እንትኗ እያደግ ይለቃታል አሉ። ስታድግ ይለቃታል አሉ። በአሁኑ ሰዓት ያው እንግዲህ እሷንም ቤተሰብንም በምን ሁኔታ እያስተዳደሩ ነው? ምንስ እየሰሩ ነው እያስተዳደሯት ያሉት? ይችኑ ሻይ እየሸጥኩ ነው። ያችኑ ኑሮም ችርቻሮ ነው። ሁሉ ተቸርችሮ፣ እንጀራው ተቸርችሮ፣ ክሰሉ ተቸርችሮ፣ ሁሉም ተቸርችሮ ነው። ተዛች የተረፈችውን ደግሞ አጠራቅም ያው ቤት ኪራይ ነው። ሌላ ተቀማጭ ነገር ምን የለን። ያው ልጅቷ አሁን ትምህርት ቤት ትማራለች። እንዴት ነው ትምህርትስ የመቀበል እንትኗ ኃይሏ ምን እንዴት ነው? ዝም ብላ መዋል ነው። ጠዋት አደርሳታለሁ፣ ማታ 9 ሰዓት አመጣታለሁ እንጂ ትምህርት ምን ደብተሩ ምን እንደሆነ እስክሪብቶ ምን እንደሆነ አታውቀውም። ያው ዝም ብዬ ብቻ እነሱ ያው እዚህ ጋር አንቺ ጋር ፀሐይ ተሚውልባት ትዋልልሽ ብለው እነሱ ያው መምህሮች ናቸው እንጂ ሌላ ነገር ምንም የለም። ያው እስካሁን ሰዓት ድረስ ያው ባሉበት ልጅቷም እንግዲህ ከስድስት ወር ጀምሮ ከጀመራት በሽታው እስካሁን ሰዓት ልርዳዎት የሚል አካል ወገን ዘመድ የለም። እኔም እንደው ወደ እርዳታም ወደዛም እያሰድ እሷ በሽተኛ ብኮን አንቺ ጤነኛ ነሽ ሰርተሽ አሳድጊያት ነው የሚሉኝ፣ ሌላ ነገር አይሉኝም። እንግዲህ በመላው ዓለም የምትገኙ ውድ ተመልካቾቻችን የእናታችንን ችግር ሰምተናል። ያው ህፃኗ ማናገር አችልም። ለዚህም ነው እንግዲህ የህፃኗን ችግር በእናቷ አንደበት የሰማ ነው ማለት ነው። ያው ትምህርት ቤት ሂዳ ትውላለች፣ ግን ያው አትቀበልም። ስራም ለመስራት ብለው ነው ትምህርት ቤትም የሚወስዱት ማለት ነው። ለምን እሳቸው ሻይ ካልሸጡ ልጅቷን ማስተዳደር አይችሉም፣ የቤት ክራይ መክፈል አይችሉም። ለዚህም ያው ትምህርት ቤት እየወሰዱ ያውሏታል እንጂ ትምህርት መቀበል አችልም። ምንም ነገር ያው ሂዳ ውላ መምጣት ብቻ ነው። ትምህርት ቤትም ካልሄደች ያው አስፓልት ይበላባቸዋል። እሳቸው ሻይ እስከሚቀዱ ድረስ ብዙ ነገር አለው ይደርስባታል። ለዚህም ያው ትምህርት ቤት ወስደው አውለዋት ያው ስራቸውን ሰርተው ይመልሳሉ ማለት ነው። እንግዲህ የህፃኗን ችግር ችግሬ ነው የምትሉ ልጅ ያላችሁ የምትረዱ ሁሉ መልካም ማድረግ ለነገ ህይወት ስንቅ ነውና ሁላችሁም እንግዲህ ልጅቷን የምትመለከቱ እርዳታችሁ አይለየን። በማህበራችን ስም ጠይቀናችሁ፣ በልዑል እግዚአብሔር ስም ጠይቀናችሁ አሳፍራችሁን አታውቁምና አሁንም የልጅቷንና የእናታችንን ችግር የምትመለከቱ በጠቅላላ በልዑል እግዚአብሔር ስም እንዲሁም በማህበራችን ስም እርዳታችሁን እንድታደርጉላቸው በልዑል እግዚአብሔር ስም ጠይቃለሁ።
አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መክብብ ስብስብ ውስጥ ላላችሁ እህት ወንድሞቼ፣ እናት አባቶቼ፣ በመላው ዓለም ለምትገኙ ሕዝበ ክርስቲያን ሁሉ ሰላም ለእናንተ ይሁን። እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ በዘነበ ወርቅ አካባቢ ላይ እንገኛለን። አንድ እህታችን የተቸገረች በበሽታም ፊቷም እንደዚህ ተመላልጠን የምታዋት ቤት ውስጥ እንገኛለን። እህታችን ስምሽ ማን ይባላል? እኔ ብርቱዓለም ስንታየው። ይሄ በሽታ መቼ ጀምሮ ነው እንደዚህ የጀመረሽ? ይሄ 3 አመት ሞላው። እንግዲህ 3 አመቴ ነው። በምን ምክንያት ነው እንደዚህ የሆነው? ዝም ብሎ ነው የተነሳበትን ማለት ዝም ብሎ ነው የያዘኝ። በሕክምና ሞክረሽ ነበረ? አዎ ሞክሬያለሁ። አለርትም ተጠቅሜያለሁ። ያው ጠበሉንም ሞክሬያለሁ። እና ስራ መስራት አትችይም? በሆነ ሰዓት ስትሰሪ ወይስ ምንድን ነው ችግሩ? ያው ጣይ ነው እና እሳት ነው የሚፈራብኝ። እዛ በተለያየ ነገር ጠላ ቦታ ላይ ሆኜ የፈለገኝን መስራት እሰራለሁ። ያው ወረት ታገኘውኝ ታገኘው የሚረዳኝ ወይም መስራት እፈልጋለሁ። እሺ፣ ልጅሽ ትማራለች? ያው ልጄ ካሁን ቀደም አትማርም ወይም የሚያስተምራት ካገኘው ልጄን ማስተማር እፈልጋለሁ። እና ቤት ነው አሁን ያለችው ማለት ነው ልጅቷ? አዎ ቤት ነው ያለችው። ያለብሽ ችግር ምንድን ነው? ግልጽ አድርገሽ ያለውን ነገር በሙሉ ጋር ያለውን ችግር ምን ያው ችግር ያው እንግዲህ ስራ ጥላ ቦታ ላይ ሆኜ ስራ ላይ ያዝ እንዳልልም ወረት ምን የለኝም። እንግዲህ የለዛ ችግር ነው እንጂ እንግዲህ ካገኘው ልጄን ወደ ትምህርት ከታለሁ እኔ ስራ ካገኘው ወረት ካገኘው ስራዬን መስራት እፈልጋለሁ። በምንድን ነበር የምትተዳደሪው እስከ ዛሬ ድረስ? የዛሬ ድረስ እንግዲህ መንገድ ተዳዳሪ ነኝ። ያው በልመና ነው የምተዳደረው እስከ ዛሬ ድረስ። ስለዚህ አሁን ይሄን እርዳታ ብታገኚ ልመናውን ትተሽ መስራት እንደምትችይ ነው። ፀሐይ ቦታ ላይ ካልሆነ መስራት ትችያለሽ ማለት ነው? አዎ መስራት እችላለሁ። ራሱ እሱን ማታ ማታ ራሱ ቀን ላይ ፀሐይ እያመመኝ ማታ ማታ ላይ ነው ፀሐዩ ቀዝቀዝቀዝቀዝ ሲል ነው እየሄድኩኝ እዛ መስራት የምችል። በቃ ይህንን ካገኘው ይህንን ልመናውን መተው እችላለሁ ካሁን ጀምር። ውድ ተመልካቾቻችን እንዳያችኋት እንግዲህ ያው የቆዳ ችግር ነው። ያው ፀሐይ በሚነካት ሰዓት እሳት በሚነካት ሰዓት በጣም እንደሚያማት መስራት እንደማትችል ፀሐይ ላይ ሆና፣ ግን ጥላ ቦታ ላይ ካገኘሁኝ መስራት እንደምችል እንግዲህ ያው መስራት እንደምችል ገልጻልናለች። ልጅቷንም ደግሞ ማስተማር ስለማትችል በአሁኑ ሰዓት ቤት ውስጥ ነው ያለችው። እንግዲህ ይህንን ቪዲዮ የምትመለከቱ ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ስብስብ ውስጥ ላላችሁ፣ በመላው ዓለም ለምትገኙ ይህን ማህበር የምትረዱ በሙሉ የእህታችንን ችግር አይታችሁ ልጇንም እሷንም ስፖንሰር አድርጋለሁኝ እኔ አስተምራታለሁ እኔ ረዳታለሁ እንድትሰራ አድርጋታለሁ የምትሉ በሙሉ በሉል እግዚአብሔር ስም እንጠይቃለን ማለት ነው። እናቴ ስምሽ ማን ነው? ሰላም ደጉ። ትማሪያለሽ ትምህርት ቤት? አትማሪም? እሺ፣ አሁን የሚያስተምርሽ ብታገኝ ትማሪያለሽ? እሺ፣ ስንት አመትሽ ነው? እንግዲህ እንደምትዋት ገና ህጻን ነች። መነጋገርም ገና እንደልባት ትችልም። እንደምትዋት በቃ ትምህርት ቤትም ያው በአሁኑ ሰዓት መማር ያለባት እድሜ ነው፣ ግን በችግር ምክንያት እንደማትማር ነው። እንግዲህ ይህንን ቪዲዮ የምትመለከቱ በሙሉ እስከዛሬ ድጋፋቸው ያልተለየን ሁላችሁም ህዝበ ክርስቲያን በሙሉ በልዑል እግዚአብሔር ስም እችን ልጅቷንም ህጻኗንም እናትየዋንም እረዳለሁ የምትሉ እንግዲህ ሁለቱንም እንረዳለን የምትሉ ይሄንን ድጋፋችሁ አይለየን በሉን እግዚአብሔር ስም ጠይቃለሁኝ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ የሆኑ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት እንዲሁም በመላው ዓለም የምትገኙ ህዝበ ክርስቲያን እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። እንግዲህ በዛሬው ዕለት የምንገኘው በህብር ኢትዮጵያ ትምህርት ቤት አካባቢ በሚገኝ አንድ እናታችን ቤት ነው የምንገኘው። እንግዲህ ማህበራችን የእናታችንን ችግር በመመልከት ያው ትናንትና መጡ አይቷል። ዛሬ ደግሞ እንግዲህ የእናታችንን ችግር እናንተም እንድትሰሙ እዚህ ተገኝተናል። እናታችን ስሞት ማን ይባላል? ሮማን። እሺ እናታችን፣ ያው እንግዲህ ለእኛ የነገሩን ነገር አለ። በሽታው መቼ ነው የጀመሩት? ከጀመሩት በኋላ መድኃኒት እንዴት ነው? እየተከታተሉ ነው ወይ? የተከታተልኩት ነው። የጀመርኩት ደግሞ በቃ ወደ 15 አመታችን ይሆናል እና በቃ ለሚወስዱበት የነበርኩ መድኃኒት ደህና ነበረ። አሁን ግን ስለቀየሩብኝ አልቻልኩትም። ቡጫ ነው መጀመሪያ የሚወስደው። ማታ አንድ ነው የምወስደው፣ ሁሌ አንድ ማታ ነው የምወስደው። ቀንና ጠዋትም የለኝም። ስለዚህ ይከብደኛል፣ በጣም ይከብደኛል። ምግብ ደግሞ ያው
ያው ሽሮ ነው ሌላ ምን አለኝ? ለምኝም ቢሆን ሸቀጨም ቢሆን እንጀራ አንድ እንጀራ ግዝቼ ነው የምበላው። ያው እንግዲህ በሽታው በሆስፒታል ሄደው በሚመረመሩ ሰዓት ጤና ጣቢያ ምንድን ነው የሚሉት? በቃ አለብሽ ነው የተባልኩ። ኤችአይቪ አለብሽ ተባልኩ። ኤችአይቪ በባለቤቴ በምካይነት ነው። እንደገና ያው ምርመራም አረጉልኝ። ይሄ ምንድን ነው ይሄ ስኳር ምናምን። ደህና ነሽ እሱ ነጽህ ነው ተብያለሁ። ይሄ ሳምባ ምናምን ደግሞ ወስጃለሁ። ደህና ነሽ አሁን ደህና ነሽ ተብያለሁ እሱ። ያው እንግዲህ በሽታውን ከጀመሩት ከ15 አመት በፊት አው እንግዲህ ያው በሽታውን ከጀመሩም በኋላ እንዴት ነው እርዳታ አለ ወይ? ከሌ ከዘመድ ወገን እንደዚህ የሚረዳውስ አካል አለ ወይ? የለኝም የለኝም። አሁን በምንድን ነው እየተዳዳደሩ ያሉት? በዚህቸው ነው እጣንና ጧፍን የምሸጠው ነው እኔ። እና እንደ 20 ብር 25 ብር ከሸጥኩ አንድ እንጀራ 6 ብር ነው የምገዛው። በርከት ካለችኝ ደግሞ ያው አንድ 5 ኪሎ 10 ኪሎ ገዝቼ ጤፍ ከቀበሌ ሸማቶች እንጀራ ጋግራለሁ አቅሜ በቃ። ያው እንግዲህ አሁን በመላው ዓለም ለሚመለከቱት ህዝበ ክርስቲያን ምን ማስተላለፍ ይፈልጋሉ? እኔ ማስተላልፎ ነገር የለኝም። በቃ ሰርቼ መበላበት ያ አንገቴ የሚያስገባባት ቤትን ብቻ ነው የምፈልገው። እንደዚህ ተራርጭም ቢሆን ሸቀጭም ቢሆን የምገባበት ይስጠኝ። እንግዲህ ተመልካቾቻችን ያው እናታችንን ያሉንን ሰምተናል። በአሁን ሰዓት ቤትም ያሉት በተጠባባቂነት ነው። ነገም ዛሬም ማታም ቤቱን ሊያፈርሱባቸው ይችላል። ማለት የመንግስት ቦታ ስለሆነ ማለት ነው። ስለዚህ ያው እናታችን ያው ሰርተው የሚበሉ ናቸው። በአሁን ሰዓትም እንግዲህ ጧፍ ምንም ቤተክርስቲያን እየሸጡ ይበላሉ የሚሰሩ ናቸው። ብንረዳቸው ደግሞ የበለጠ ይሰራሉ። እንግዲህ በሽታውም ያው መድኃኒት ሲወስዱ በጣም ይጎዳቸዋል። ለምን ይሄ መድኃኒት የሚወስዱት ምግብ ያስፈልገዋል። የተለያየ ምግብ መመገብ አለባቸው። ስለዚህ ችግራችን ችግራችን ነው የምትሉ ህዝበ ክርስቲያን በመላው ዓለም የምትገኙ ሁሉ ያው እናታችንን ደግፏቸው እርዷቸው እንላለን። እንግዲህ በማህበራችንም ስም በሉል እግዚአብሔር ስም ነው የምንጠይቀው። የእናታችንን ችግር የኔም እናት ነገ ምንድን ነው የምትሆነው ብለን በማሰብ ልንረዳቸው ይገባል ማለት ነው። ያሉበት ችግር የሚወስዱት መድኃኒት ኃይለኛ ነው። በዛ ላይ ደግሞ ቤት ውስጥ ያገኙትን ነው የሚመገቡት። ይሄ መድኃኒት ደግሞ የተመጣጠነ ነገር ያስፈልገዋል። የተመጣጠነ ምግብ መመገብ አለባቸው። የሚመገቡት ያው ባገኟት ነገር ስለሆነ ያው ይህን ነገር የምትመለከቱ ሁሉ በቤትም ደረጃ ያሉበት አስጊ ነው። ነገም ሊወጡ ይችላሉ፣ ሊያባርሯቸው ይችላሉ። በወጡ ሰዓት ደግሞ ለእኔ ቤት ተጠቂ የሚላቸው እናት ልጅ ወገን የላቸውም። ስለዚህ ይህን የምትመለከቱ ህዝበ ክርስቲያን ድጋፋችሁ አይለየን አይለያቸው። ላለው ጠይቀናችሁ አሳፍራችሁን አታቁምና በማህበራችን ስም እንዲሁም በሉል እግዚአብሔር ስም ድጋፋችሁን እንድታደርጉላቸው ጠይቃለሁ። አመሰግናለሁ። ሰላም ለእናንተ ይሁን። ውድ ኦርቶዶክስ ተዋህዶ የጸሎት መርከብ እንዲሁም ደግሞ በመላው ዓለም የምትገኙ እህት ወንድሞቻችን ይህን ቪዲዮ የምትመለከቱ ዛሬ ሚካኤል አካባቢ በእህታችን በአበበች ቤት እንገኛለን ማለት ነው። እንግዲህ ኦርቶዶክስ ተዋህዶ የእህታችንን ችግር ተመልክቶ እቤቷ ድረስ ያው ዛሬ ተገኝቷል ማለት ነው። እህታችን ለኛ እንደነገረችን ደግሞ ያው ለእናንተም ከአንደበቷ ትሰማላችሁ ማለት ነው። ስለዚህ ያው እህታችን ችግሯን ሁላ ለኛ እንደነገረችን ለእናንተም ደግሞ ያው በአንደበቷ ትነግራችኋለች ማለት ነው። ወደ እህታችን ስምሽም አልበል አበበች እባላለሁ። እሺ አበበች፣ እንግዲህ ያው ትናንትና ያው መተን እንደጠየቅንሽ ረዳት አጋዥ እንደሌለሽ እና ያው ለስራ ምክንያት ደግሞ ልጅሽም ማቆያ እንደሌለው እንደማይማርና መስራት እንዳልተመቸሽና ያው ረዳት እንደሌለሽ ነግረሽናል። እና እስኪ ለእኛ እንደነገርሽን ዝርዝር አድርገሽ ደግሞ በመላው ዓለም ለሚመለከቱሽ አካል እስኪ ንገሪያቸው። አለን ለስራም ለልጁን ይዤ ስለማይመችን ስለማይወድን ልብስ አጠባ ሄዳለሁ። ሄጅን ሰው ስለማይወድን የቤት ይዤ መጣለሁ። ትንሽ ብር ነው ለቤት ኪራይ ራሱ ቀርቶ ለቀለብን አይሆንም። ለልጁን አይበቃም። ተቸግሬ ነው የምኖረው። ከሶስት ወር በላይ ነው ቤት ኪራይ ራሱ ሳይከፍል ኖርኩ። ማንም የለን ረዳት። እስካሁን ዝም ብዬ ብቻ ነው የምኖረው። ማለት አሁን አንቺ ስራ እንደዚህ ለምሳሌ ማለት ነው አሁን
ስራ የለሽም ከልጁ ጋር ማይመችሽም አጋዥም ረዳትም የለሽምና ወተሽ ለመስራት እንዳልቻልሽ ነው የነገርሽልኝ። ስለዚህ አሁን አንቺ ስራ የምትሰሪበት አቅም ወይ ልጅሽ መዋያ ባገኝ መስራት ትችያለሽ? አዎ እችላለሁ። ልጅ የሚያዝ ሰው ቢኖርና አቅም የረዳት ቢኖር እሰራለሁ። ስለዚህ አሁን በመላው ዓለም የሚመለከቱሽ አካል አሉና ስለዚህ ለነሱ መልእክትሽ ምን ብለሽ ታስተላልፊያለሽ? እስኪ እነሱም እንዲሰሙሽ የሚሰማሽ አካል ያው በመላው ዓለም አለና መልእክትሽን እስኪ አስተላልፊላት። ለኔ አሁን ስለ ለልጁ የሚያረደሰውን ፈልጋለሁ። ልጁ በቃ ሚሰር ስራ ስለማይችል ሰርቼ ማኖር ልጁም ቢያዝ ቢሆን ሚሰራ ስራውን ይሰራሉ። ግን ስራው እስከዛ ነው ያለው። የለም ሰው እኮ ከስራው አይወዱም። ልጅ ይዤ ሲሄድ ስራ ስለማይወዱ ነው እኔ ስራን ሰርቼ ስለማላቅ ቤት ኪራይን በጣም ከብዶኛል። ኑሮ ራሱ በጣም ከበደ። ስለዚህ እርዳታ ፈልጋለሁ ማንም የሚያረደሰው ስለሌለ። እንግዲህ ውድ ተመልካቾቻችን እራችን ተናግረዋለች። ያው ልጅ ይዞ ስራ አይመችም። ልጅ ይዞ ደግሞ ስራ ስለማይመች ያው እቺ ልጅ እህታችን እንግዲህ የምትሰራበት ሰዎችም ልጅ ይዛ ስትሰራ አይመቻቸውም። ስለዚህ ልጁን ደግሞ የምታቆይበት ትምህርት ቤት ደግሞ የምትከፍለው የላትም ማለት ነው። አይደለም ለልጇ ትምህርት ቤት ለቤት ክራይም ከከፈለች ከሶስት ወር በላይ ሆኖኛል። እና ይሄን ደግሞ መክፈል ካልቻለች ደግሞ ያው ሜዳ ላይ ነው የምትወድቀው ማለት ነው። ጎዳና ያው ጎዳና ላይ ትወድቃለች ማለት ነው ልጇን ይዛ። ስለዚህ እህት ወንድሞቻችን በመላው ዓለም የምትኖሩ ይህን ቪዲዮ የምትመለከቱ እህታችንን ለመርዳት ያው እንግዲህ ሰው ለመርዳት ሰው መሆን በቂ ነውና እህታችንን እንርዳት። እሷንም ልጇንም ያው እንግዲህ ካልሰራች ልጇን ይዛ ደግሞ ስራ አይመችምና እንርዳት እያልኩኝ በሉል እግዚአብሔር ስም ጠይቃችኋለሁ። የምትችሉትን አድርጓት ለልጇም ለእሷም ማለት ነው። እቺ ልጅ ደግሞ የምትቋቋምበትን የሆነ ነገር እጇ ላይ ኖሮ ሽንኩርትም ድንችም ቁጭ ብላ ብትሸጥ ከልጇ ጋር ለራሷም ለልጇም ለቤቷም መተዳደር ትችላለች ማለት ነው። እችን የምታደርግበትን ነገር ደግሞ ትንሽ እጇ ላይ ያስፈልጋታል እና እርዷት እያልኩኝ በሉል እግዚአብሔር ስም ጠይቃችኋለሁ። አመሰግናለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት እንዲሁም ደግሞ በመላው ዓለም የምትገኙ ህዝበ ክርስቲያን እንደምን አላችሁ? እኛ ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። ዛሬ የምንገኘው አዲስ ሰፈር አካባቢ በእናታችን ቤት ነው። እንግዲህ ማህበራችን የእናታችንን ችግር ተመልክቶ ረጂ ጧሪ እንደሌላቸው በማየት ያው ሊረዳቸው ተገኝቷል ማለት ነው። እናታችን ያው አማርኛ አይሰሙም፣ አማርኛ መናገር ስለማይችሉ አጠገባቸው አስተርጓሚ ያስቀምጠናል። ማማ ስሞት ማልበል ዱጣን እናታችን እንግዲህ እኛም መተን ችግራቸውን ያው ሰምተናል ተረድተናልም። እንግዲህ ደግሞ መላው ዓለም የሚከታተለው ህዝበ ክርስቲያን ችግራቸውን እንዲረዳ ምን ችግር አለቦት? ረጁ ጧሪስ የለዎትም ወይ? ማማ ያጋስ እንቴ ከሴሲ ጋለ ኑን ይሪ እንቴ አጋ ችግር ያምናም ዮቲኒ በቃ ጋ አለም እንዲያሳስ ሙለስ እንትን ፌስቡክ ያምናም የድሪ እንተ ችግር አይበግሪ እንትና ነው ይራ ያቆስ ሄኮ ችግር የታገ ከታካ ጉልበታ እጨተዛ ታሲ ኡትዘ ከይታያ ታኒካ ታና ካይካ እርዳታንዴ ጦሳይ ከእርዳታንዴ ጋር ተካ ኡትዘቲ ሃይ እንተ ይድ አሳስ እንተ ጦፊሞ ታኒካ ሌላዳ ሃይ ጉልበታ አኪሜ ደቀሜ ጊዳዳ ያንደ ኡትዘቲ አይ ከታይ ከባ አገቲ ኢድሪ ከታ ኢድሪ ከታንካ ቀሴ ቀንጠታ ቀይሲ ሂጋ ያነ ዘታኒ ያነ ዳብረ ዘዲ እይታካ አኖ 90 ና 80 ከታሲ ናና እቲ ታነ ቴሎ ሶናኞ ከቲዮ ቢቶ ሶና እንተነ ማናው ተነ ቡሰው ጠየ ባግዲ ኮካ ያፔ ሀፔ ከታካ ታው አኒጋ ባግዲ ኮወሰ ተከማይስ ቀሴ ደይኮ ቀሴ ናቱ ኤኮ ኢፔ ባራይስ አኖ ጢጆን ኢባሪዮ ሱቀዳ ኢቡላ ቀሴ ናቱ ታሲ ጉተ ጉጂ ዳሮ ኢረሺ ሸደ ኬታ ኪራ ቀንታይስ ሄኮ ዳሮ ፔሽ ግሊየ ዳሮ ፔ ኢራይ ቤዳ ያንደ ኡተተከ እኔ እንትን አቅመ ደካማ ነኝ። ተቸግሬ ነው የምኖረው። ደግሞ የምሰራውም ይኸው እዚህ ጥጥ አለ፣ ጥጡን ፈትዬ ነው። ልጆቹም ሁለት ልጆች አሉ፣ የልጄ ልጅ ናቸው። ስለዚህ በቃ እኔም ተቸግሬ እናንተ ብትረዱኝም ደስ ይለኛል። ተቸግሬ ነው የምኖረው፣ የቤት ክራይም ከፍዬ ነው የምኖረው። እንደዛ ነው።
እሺ፣ እስካሁን ሰዓት ድረስ ያው ጥጥ ፈትለው እንደሚተዳደሩ ነግረውናል። በአሁን ሰዓት ባለው ነገር የሚረዳውት አካል ወይም የሚደግፉት አለው የሚሉት የለም ወይ? ያ ጎስ ማማ እንትና ደገፊ ያሲያራሲ ወይ ባቤ ጎስ ባዋ ታውዘን የለም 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 አንተ ፈቲንቶ አልባው በመላው ዓለም ይህንን እርሱን የሚመለከት አካል ያው ለሚመለከቱት አካል ምን ማስተላለፍ ይፈልጋሉ? ሀገ ዓለም ያሙላሳስ ዮተናው እንት አይግሪ ዮተናው ኮይቲ ጎስ ወጣለከ ወልቃን ሂሽኬ ዘልቀለከ ግያፕደሚኬ ኡተላ ጦሳኔ ከዋን ወሰዘማይሲ ሄኮ ሄጋፔቲ ሀሪታሲ ባወታው ወልቂ ባወ ኢጤተዘ ኡተዲሲ ሀኖ ናይንቲ ናይንቲ ታስ ያንንቲ ታስ አይፈ ግዲን ኩጀ ግዲን እሳ ጤለዘ ኡተሲ ጦሳ ቦላ ጤለዘ ጦሳ ፍጋርሳላ ከዋ ጤለዘ ዳይሲ እኔ በቃ መተዳደረው እንዲሁ ለምኜ ልጆቹን እንደዚህ እንትን እያሉ እየተሯሯጡ ነው እንጂ እኔም በቃ እግዚአብሔርን ነው የምለምነው እንጂ ሌላ ምንም ነገር የለኝም ነው እንዴ። እሺ፣ እንግዲህ በመላው ዓለም የምትገኙ ተመልካቾቻችን ያው የእናታችንን ችግር ሰምተናል። ያው እናታችን የሰውን አይን ላለማየት እያሉ እንግዲህ ጥጥ እየፈተሉ ነው፣ የቤት ክራይም እየከፈሉ እየተተዳደሩም የሚገኙት በአሁን ሰዓት ማለት ነው። ያው እናታችንን የምትመለከቱ መላው እስካሁን ሳድረን ለምናናችሁ አሳፍራችሁን አታውቁምና እንድትረዷቸው። ከዚህ በኋላ እንግዲህ መስራት የማይችሉም ጥጥ ራሱ ለመፍተል አይናቸው በጣም ደክሟል። ስለዚህ ደግሞ ያው እንድትረዷቸው እናት ያላችሁ እናታችሁን በማሰብ እንድትረዷቸው እያልን በሉል እግዚአብሔር ስም እንጠይቃለን። ረጅም የላቸውም፣ በዚህ ቤት ውስጥ እየከፈሉ ነው የሚኖሩት። እንግዲህ ቤት ክራይ እየተከፈለ ምግብ አለ፣ ብዙ ነገሮች አሉ፣ ለሰው ልጅ መሰረታዊ ፍላጎቶች የሚባሉት። ስለዚህ እሳቸው አይናቸው ደግሞ ሰው ፊት ሂደው እንዳይለምኑ ቤተክርስቲያን ቁጭ ብለው እንዳይለምኑ ብለው ነው እንግዲህ ጥጥ እየፈተሉ የሚተዳደሩት። ስለዚህ ይሄን የምትመለከቱ ይሄ ደግሞ ችግራችን ነው የምትሉ ህዝበ ክርስቲያን በጠቅላላ እርዳታ እንድተደርጎላቸው ስንል በማህበራችን ስም እንዲሁም በሉል እግዚአብሔር ስም ጥሪያችን እናስተላልፋለን። አመሰግናለሁ። በስመ ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን፣ የክርስቶስ ቤተሰቦች በመላው ዓለም የምትገኙ እንዲሁም ደግሞ ኦርቶዶክስ ተዋሕዶ የጸሎት መርከብ ማህበርተኞች በመላው ዓለም የምትገኙ እንግዲህ ዛሬ የምንገኘው ቻይና ካምፕ ማርያም ማደሪያ አካባቢ እንገኛለን ማለት ነው። የተገኘንበት ምክንያት ደግሞ አንድ ወንድማችን ተማሪ ሩፋኤል አብርሃም ይባላል፣ ያው ካጠገቢ ያለው ማለት ነው ወንድማችን። የወንድማችን ደግሞ ያው እንግዲህ የምታሳድገው አክስቱ ናት ማለት ነው። ያው ወንድማችን ደግሞ ብዙ ነገር ህፃንም እንደመሆኑ መጠን ታዳጊም እንደመሆኑ መጠን ነገ ተምሮ የሀገር ተረካቢ እንደመሆኑ መጠን ብዙ ነገሮችን ያስፈልገዋልና እንግዲህ ወንድማችንን የማህበራችን ኦርቶዶክስ ተዋሕዶ ወንድማችን ጋር ዛሬ ተገኝቷል ማለት ነው። እስቲ ወንድማችን ደግሞ አክስቱ ለእኛ እንዳጫወተችን ወይም ደግሞ እሱም ያው እንዳጫወተን እስኪ ደግሞ ለእናንተ ደግሞ የሚነግራችሁና የሚያጫውታችሁ ነገር አለ ማለት ነው። እስኪ ወደ ወንድማችን ወደ ተማሪ ሩፋኤል እንሂድ ማለት ነው። እንግዲህ ስምህን ማልበል ወንድሜ? ሩፋኤል አብርሃም። እሺ ሩፋኤል አብርሃም፣ የስንታ ክፍል ተማሪ ነህ? የአራተኛ ክፍል። የአራተኛ ክፍል ተማሪ ነህ? ስንት አመትህ ነው? 13። 13 አመትህ ነው። ጎበዝ ተማሪ ነህ? አይ ትንሽ ጎበዝ ተማሪ ነኝ። ትንሽ ነው? ብዙ ትንሽ በሳይ በዛ። ለምን ለምን ቃይ የሚያስፈልገኝን ነገር አይሟላልኝም። የሚያስፈልገ ነገር አይሟላልህም? ለምን? እናቴ ስራ ስለማሰረና አባቴ ደግሞ ስለማይሰጣት ገንዘብ። እናትና ያው እንግዲህ ያም የምታሳድግህ አክስት እንደሆነች ያው አጫውተናል። ያው እናት ናት አይደለ? እናትህ ናት፣ አብራት እስካለሃት እናትህ ናት። እሺ። እና ያው የሚሟላልህ ነገር የለም። በዛም የተነሳ ያው በትምህርትም ደካማ ነክ ስለ እሺ፣ አሁን ለምሳሌ ማለት ነው እሷ ያው በምንም ነገር አይሟላልህምና በትምህርትህ ደክመሃል። አሁን አንተ በትምህርትህ ጎበዝ እንድትሆን እስኪ አንተ ጎበዝ እንድሆን ምን ያስፈልገኛል? ወይም ደግሞ ጎበዝ እንድትሆን የሚያደርግ ምን ምንድን ነው እስኪ ንገረኝ። ጎበዝ እንደሚያደርገኝ የፈለኩትን ሲሟላልኝና የፈለኩትን ሳድርግ
የፈለከውን ነገር ሲደረገለ ማለት ነው። እሺ አሁን እንግዲህ በመላው ዓለም ያለ አንተን ይከታተላል፣ ያንተን ድምጽ ይሰማል፣ ያንተን የተናገርከውን ሁሉ ያደምጣልና አንተ አሁን ለዚህ ለማህበርም በመላው ዓለም ለሚገኙ ህዝበ ክርስቲያን ሁሉ መልእክትህ ምንድን ነው? መልእክቴ እነሱም እናት አባቴ እንደ የሌላቸውና ዘመድ የሌላቸው እንዲረዱ። እሺ እንዲረዱ ማለት ነው። እንዳንተ አሁን ደግሞ አንተን ምን እንዲያደርጉ ትፈልጋለህ? ምን አሁን ለምሳሌ የሚያስፈልግ ነገሮች አሉ? ብዙ ነገር ማለት ነው ከማይሟላልህ አንጻር በትምህርት ደካማ ነክ፣ በትምህርት ደግመሃል፣ የምትፈልገው ደረጃ ላይ አልደረስክም። እና እስኪ አሁን ይህን ቪዲዮ ያንተን የሚያዩክ ብዙ አሉ፣ አንተ የምትለውን ነገር ለመስማት ብዙ የሚጠብቁ ወገኖቻችን አሉ ማለት ነው፣ በአለም ዙሪያ የሚመለከቱ ውጭ ነው ያሉትና እስኪ ለነሱ ይሄ ያስፈልገኛል ወይም ደግሞ ይሄ ቢደረግልኝ በትምህርቴ ጎበዝ ሆናለሁ ብለ የምትለውን ነገሮች እስኪ ገለጽላቸው። እኔ የሚያስፈልገኝ የትምህርት ቤት ቁሳቁስና ዩኒፎርም፣ ደብተር እና መጽሐፍ፣ ቦርሳ ያስፈልገኛል። በዛው ደግሞ ትምህርቴን ጎበዝ ሆናለሁ። የሚያስፈልግ ሲሟላል በትምህርት ጎበዝ ትሆናለህ ማለት ነው። ስለዚህ አሁን በቃ አንተ በቃልህ ራስህ እኛ ከምናስተላልፈው በላይ በቃልህ እስኪ ትነግራቸዋለህ ማለት ነው። እኔ የሚሟላል የምፈልገው የትምህርት ቤት ቁሳቁስ፣ እስራስ፣ ደብተር ምናምን፣ እኔ የሚዝበት እንትን ቁሳቁስ እና ቦርሳ ያስፈልገኛል። እኔ ኢንጂነር ነኝ። 24 ሰዓት ሁሉ አባ የምተጋለልሽ እናቴ ሁሌም ካንቺ ጋራ። እንግዲህ ያው ለእናትህ ካለህላት ማለት ነው ተምረህ አድገህ ደግሞ ከዚህ በላይ ጎበዝ ተማሪ ሆነህ እንግዲህ ይህንን አንተን የሚመለከት ያልከውን ሁላ ያሟሉልሃል። ስለዚህ አንተ ደግሞ በትምህርት ጎበዝ ሆነህ በቃ ጎበዝ ደረጃ ደርሰህ እናትህን ትደግፋታለህ ማለት ነው። እንግዲህ እስኪ አሁን ደግሞ ውድ ተመልካቾቻችን ያው እናቴ የሚላት ያሳደገችው እስኪ እሷ ደግሞ ያው ከዚህ ደረጃ ድርሰዋለችና አሁን ደግሞ አቅሜ ደከመ፣ እኔም ደግሞ የምኖረው ዝቅተኛ ደረጃ ነው፣ እሱ የሚለውን እሱ የሚፈልገውን እሱ እንዲደረግለት የሚፈልገውን ከጓደኞቹ እኩል ላደግለት አልችልም ብላን አጫውታናለች ማለት ነው። ለኛ እንዳጫወተችን ደግሞ ለናንተም ይደርስ ዘንድ ያው ካንደበቷ እንስማ ማለት ነው። እሺ እንግዲህ እህታችን ስምሽን ማን ልበል? ትዝታ ምትኩ። እሺ ትዝታ ምትኩ፣ እንግዲህ አሁን አንቺ ባንደበትሽ ለኛ ሁሉንም ነገር አጫውተሽናል፣ ሁሉንም ነገር ነግረሽናል። አሁን ደግሞ መላው የኢትዮጵያ ሕዝብ እንዲሁም ደግሞ መላ ሕዝበ ክርስቲያን በመላው ዓለም ያለ ይህን ቪዲዮ የሚከታተል ለኛ እንደነገርሽኝ ካንቺ አንደበት ደግሞ እንዲወጣና ካንቺ አንደበት መስማት ይፈልጋሉና ለኛ ያጫወትሽን እስኪ በሙሉ ደግሞ ለነሱም እስኪ ያጫውታቸው። ያው እኔ ባለችኝ አቅሜ ያው አቅምም ያነሰኝ ሲሄድ ነው። አሁን ያ መቼም ልጁ ያ ወላጅ አልባም በመሆኑ ነው። አሁን የሚፈልገውን አንድ ልጅ በቃ የሚፈልገውን ለትምህርት ቤት የሚፈልገውን ካላማላሽ፣ አሁን በትምህርት በጣም ዝቅተኛ ሆኗል ልጁ ማለትም። አሁን በፈተናም ደህና ውጤት አያመጣም። ለምን አይምሮ ምን እንደሚያስብ አላቅም። በቃ ለምን በየሰዓቱ ይመጣል። እኔም ለምን ትምህርትን በስርዓት ተከታተለ ለምን አትማርም? ለምንድን ነው እንደዚህ ማታረገው? እኔ የምፈልገው ሁሉ ካላማላሽልኝ እንዴት ነው የምማረው? በቃ አሁን ትምህርቱን ተውማል ሚል ሰዓት አለ። ለምን ትተዋለ? ትምህርትን አትተው። ሰው እኮ ያልፋል። ነገ ዛሬ ዝቅ ብለ ብትማር ነገ አንተ አገሪቱ የምትገዛው አንተ ና። እንደምንም ሆነ ተማር። እዳ ልጅ እኮ ተበድሎም ሲያልፍለት ድረስ የቸገረው ሁሉም ተማልቶለት አይደለም። ተማር። እኔም ባለኝ አቅሜን እረዳሃለሁ፣ አቅሜን ካልቻለ ለምኝም ቢሆን አሳድግሃለሁ በቃ ብዬ ይሄ ነው ቃል የምሰጠው፣ ልጁን ሁሉ ምክር የምሰጠው ማለት ነው። በቃ ከአቅሜ አንጻር እውነትም እሱም ብሎሻል። አሁን እኔ የምፈልገውን አላማላለትም። በቃ ብዙ ነገር አለ፣ ትምህርት ቤት የምትይ ነገር ብዙ ነገር አለ፣ ብዙ ነገር ይፈልጋሉ። በቃ ያንን ሁሉ አማልቼ ስለማንተን ስለማንተን በብዙ ነገር በትምህርቱ ራሱ ብዙ ዝቅተኛ ሆኖብኛል ልጅ ማለት ይሄ ነው።
እንግዲህ ያው ውድ ተመልካቾቻችን በመላው ዓለም የምትገኙ ህዝበ ክርስቲያን እንግዲህ ወንድማችን እንደገለጸልን ወይም ደግሞ ተማሪው ወንድማችን እንደገለጸልን ያው እህታችንም እንደተናገረችው የሚያስፈልገውን ቁሳቁስ ይሄ ነገር ያስፈልገኛል ብሎ ተናግሯልና ባንደበቱ። ስለዚህ ደግሞ ያው ልጆች ያላችሁ ለልጅ ለተማሪ ምን ያስፈልገዋል፣ ምን ምን መደረግ አለበት የሚባለውን ነገር እናንተ ታውቃላችሁና እንግዲህ በመላው ዓለም የምትገኙ ይህን ቪዲዮ የምትመለከቱ ለወንድማችን ወይም ደግሞ ለተማሪ ያው የሚያስፈልገውን ነገር እርዳታ አድርጉለት እያልኩኝ፣ ምክንያቱም ብዙ ነገር ያስፈልጓል ይሄ ልጅ። ይሄ ልጅ የሚፈልገው ነገር ከተሟላለት ከጓደኞቹ እኩል ከዋለ ጓደኞቹ የተሟላላቸውን ነገር ከተሟላለት ይሄ ልጅ በትምህርቱ ጎበዝ የማይሆንበት ምንም ምክንያት የለም። ምክንያቱም አንድ ሰራተኛ የሚሰራበትን ቁሳቁስ ከተሟላለት የሚሰራው ነገር በአግባቡ ስራው ይከናወንለታል። ይህም ልጅ ደግሞ የሚፈልገው እርሳስ፣ ደብተር፣ እስክሪብቶ ወይም ደግሞ ዩኒፎርም፣ ቦርሳ፣ ደብተር የሚይዝበት ነገሮች ቁሳቁሶች ከተሟሉለት ይህ ልጅ ደግሞ በትምህርቱ ምንም ጎበዝ የማይሆንበት ምክንያት የለምና ስለዚህ ያው ለተማሪ የምትችሉትን አድርጉለት እያልኩኝ በእግዚአብሔር ስምና እንዲሁም በኦርቶዶክስ ተዋሕዶ በጸሎት መርከብ ማህበር ስም ጠይቃችኋለሁ ማለት ነው። እስየኒ ፍስሐ